የትግራይ ኤሊት ከጥንትም ጀምሮ መነሻው ጥላቻ ላይ ነው። የጥላቻ መገለጫ በየትኛውም በሰላምም ጊዜ ይሁን ወይም ደግሞ በሌላ ጊዜ በተለይ ወደ ስልጣን ወደ ላይ ከፍ ባሉበት ጊዜ የሚፈጽሟቸው እጅግ በጣም አሰቃቂ ግፎች ለዚህ ቲፒካል ማሳያ ናቸው። ተመሳሳይ ሴት እና መንፈሳዊ ሴት ያለው ተመሳሳይ ባህልና ብዙ ነገሮችን የሚጋራን ህዝብ ለመግደል መምጣት ለመውረር መምጣት ሴቶቹን ሀብቶቹን ቁሳዊም መንፈሳዊ ሴቶቹንም ለማውደም መምጣት በምን ይገለጻል? ከፍተኛ የሆነ የጥላቻ ማስረጽራው በጣም ውጤታማ እንደሆነ ማሳያ ነው። የጥላቻቸው መጠን ነው በሰነድም እንድሰፍርኩ ያደረጉት። አልችል ብለው መቆጣጠር አልችል ብለው ያን ጥላቻቸውን በሰነድ አሰፈሩት። አበር ነው አሸነፍ ነው ያሉት ያማራ ማንነት ድጋሚ ከመጣና ካሸነፋቸውና ካባራቸው በኋላ የሰሯቸው ተቋማይና መዋቅራዊ ትርክቶች ሁሉ ፍርስርሳቸው ስለወጣ በተግባር ሄደን ማውረር አለብን ወደሚል አስተሳሰብ ነው። ጠላት ያማራ ህዝብ ነው ብሎ ከጻፈ በማኒፌስቶ ካሰፈረ ለዛ ተግባራዊነት በሁሉም አቅጣጫ በሚችለው ልክ ሁሉ ያንን ትግል ካደረገ ከዛ ይባስ ብሎ ደግሞ ያንን ትግል ከማድረግ ባሻገር በተጨባጭ ግፎችን እየፈጸመ ካሳየ ጠላት ሲመጣብህ ወይንም ይሄ አካል ሲመጣብህ እንዴት ሊወረይ መጣ ብለህ ከጠየቅ ችግሩ የሱ ሳይሆን ያንተ ነው የሚሆነው ማለት ነው።